እንደምን ሰነበታችሁ ቅዱሳን ወገኖቼ? በያላችሁበት የጌታ ኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እንግዲህ በየሳምንቱ የእግዚአብሔር ድምጽ በሚል እንግዲህ አንድ ሲሪየስ እየተከታተልን ያለነው እና ባለፈው ክፍል 17 አይተናል። ዛሬ ደግሞ ክፍል 18ን ይዤላችሁ መጥቻለሁ። እንግዲህ በጽሞና እንድትሰሙኝና በዚህ ውስጥ ደግሞ ጌታ ምን ይናገረናል የሚለው ትልቁ ፖይንት እንግዲህ የእግዚአብሔር ቃል ባለፈው ያነበብነው በዛ መሰረት ነው የምቀጥለው። በኢዮብ መጽሐፍ 33:14 ላይ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም። በአዲሱ ትርጉም ሰው ባያስተውለውም እግዚአብሔር ግን በተለያየ መንገድ ይናገራል የሚለው ነውና እግዚአብሔር የሚናገርባቸው መንገዶች እንግዲህ በቃሉ እንደሚናገር በትንቢት፣ በራእይ፣ በመገለጥ፣ በህልም፣ በብዙ ነገር እንደሚናገር እነዚህ እየዳሰስ ነው የመጣ ነውና ከዚያ ውጭ ደግሞ ምክንያቱም በሌላ መንገድ የሚለው በሌላ የሚለው እኛ ከምናስበው ውጭ በላይ እግዚአብሔር በግላችንም ሊናገረን ይችላል፣ በቤታችንም ሊናገረን ይችላል፣ ለህብረተሰብም ሊናገር ይችላል። እና ዛሬ አንድ በጣም ኢንተረስቲንግ የሆነ ልቤ ነካኝ ታሪክ የተመረኮዘ እግዚአብሔር የሚናገርበት መንገድ እሱን ይዤላችሁ መጥቻለሁ። እንግዲህ ከዛሬ 20 ዓመት በፊት በአንዳንድ ጋዜጦች heart pounding incident at Seattle Special Olympic የሚል ነው ርዕሱ። በዚህ ርዕስ እንግዲህ የቀረበ ታሪክ ነበረ እና ይሄ ደግሞ ታሪክ ምንድነው? እኛ ሀገር አካለ ስንኩላን ብለን የምንጠራቸው እዚህ ሀገር ደግሞ disable ተብሎ ሲጠሩ የነበሩ አሁን ግን እዚህ ሀገር correction እርማት ተደርጓል። disable ሰው የለም። እነሱ በአቅማቸው በሚመጥናቸው በዛ ማድረግ የሚችሉት ነገር አለና አንድን ሰው አንድ አካል በሚገባ መስራት ባለመቻሉ disable የሚባል ስም ሊሰጠው አይገባም፣ ራሱ discrimination ነው የሚል እንደዚህ አይነት ተሰጥቶ እኔ ራሴ የአማርኛችን ደግሞ ወረስት ነው አካለ ስንኩል ብሎ መጥራት እና ምንድነው ያወጡላቸው physically challenged people እና የአካላዊ ተግዳሮት ያለባቸው ተብሎ ነው የሚገለጹት ያሉ ማለት ነው። እና ዛሬ ማቀርብላችሁ የአንድ ወጣት ፊዚካል ቻሌንጅድ የሆነ የአእምሮ ሜንታሊ ቻሌንጅድ የሆኑ ሰዎችም አሉ እና የአእምሮ ዝግምተኝነት ችግር የነበረበት እንግዲህ ጆርጅ የሚባል ወጣት የዛ ታሪክ ነው የምነግራችሁ። እና ታሪኩ እንግዲህ ከዛሬ 210 ዓመታት በፊት የተፈጸመ ነው። ታሪኩ የተፈጸመበት አካባቢ ደግሞ ሲያትል እና ዘ ሲያትል ስፔሻል ኦሎምፒክ በሚል ስም ይታወቃል። እና ይሄ ጆርጅ የተባለ አንድ የአእምሮ ዝግምተኛ ወጣት በስፔሻል ኦሎምፒክ ሩጫ እንደዚህ አይነት የመሰሉ ወጣቶች በሚካፈሉበት የስፖርት ሩጫ ለመወዳደርና ለማሸነፍ ጧት ጧት እየሮጠ ብዙ ወራቶች በልምምድ አሳልፏል። አንዳንድ ቀን ይዘንባል፣ አንዳንዴም ኃይለኛ ሙቀት ይሆናል። ጆርጅ ግን በዚህ ሳይበገር ልምምዱን ቀጥሏል። ያችን የውድድር ቀን ለመካፈልም ብርቱ ጥረት ሲያደርግ ቆየ። በልምምዱ ጊዜ አንዳንዶች ሰዎች እቺ ደግሞ የትደርሳለህ ብላ ነው እንደዚህ የምትለው እያሉ በንቀት መንፈስ ፍጥጥ ብለው ሲያዩት ወይም ደግሞ ሊያበሳጩ ሲሞክሩ የጆርጅ ምላሽ ሁል ጊዜ ፈገግታ ነበረ። ፈገግ ብሎ ይመልሳል። ለነሱ ብቻ ሳይሆን በማናቸውም ሁኔታ ፈገግ ማለት የጆርጅ ልዩ ስጦታ ነው፣ እግዚአብሔር ለጆርጅ የሰጠው ትልቅ ስጦታ ነበረ ብለው በቅርበት የሚያውቁት ሰዎች ይናገራሉ። አንድ ቀን ጆርጅ እንደተመኘው ለሲያትል ስፔሻል ኦሎምፒክ ሩጫ መመረጡ ተነገረው። ጆርጅም በደስታ ዘለለ፣ ፈነደቀ። ድሮም ደስ የሚል ወሬ ሲሰማ ወይም በልደቱ ቀን ሆነ ክሪስማስ በዓል ላይ ስጦታ ሲቀበል በደስታ መዝለል ልማዱ እንደነበረ ይነገራል። ለሚሰማው ደስታ የሚሰጠው ምላሽ መፈንደቅ መዝለል ነበረ። ይህም በማንም ጤነኛ ወጣት የሚታይ ነውና ከዚህ አንጻር ስናየው ጆርጅ አካለ ጎደሎ ነው ብሎ ማሰብ አስቸጋሪ ይሆናል። ብቻም ሆነ ያም ሆነ ይህ የሩጫው ቀን ደረሰ። በዛች የሩጫ ቀን ጆርጅ በማለዳ ተነስቶ ወላጆቹን ቀሰቀሳቸው።
ሁሉን በየተራ ሻወር ወሰዱ። ጆርጅም የስፖርት ልብሶችን በሚገባ ለበሰ። ቁርስ ከበሉ በኋላም የሩጫው ሜዳ ወደሚገኝ በስፍራ በመኪና ከነፉ። ቦታው በተመልካች ህዝብ ተጨናንቆ አገኙት። በእንደዚህ አይነት የስፖርት ውድድር ለመካፈል የተመረጡ ሌሎች አካላዊ አለያም ስነ አእምሯዊ ተግዳሮች ያላቸው ወጣቶችም እዛ መተው ኦልሞስት ቦታው ላይ ተገኝቷል። መስመራቸው ላይ ቆመዋል። ጆርጅም መካከለኛው መስመር ይዞ ቆመ ማለት ነው። በአጠቃላይ 8 ወጣቶች ናቸው የሚወዳደሩት። የ8 ሯጮቹም በመደዳ ሆነው ሩጫውን ለማስጀመር ሊሰማ ያለውን ተኩስ እየተጠባበቁ በተጠንቀቅ ተዘጋጅተዋል። የአትሌቶቹ አሰልጣኝም የመጨረሻ ምክሩን ለግሶላቸው ዞር አለ። ለጥቂት ሰከንዶች ጥቂት ዝምታ ሆነ። የሩጫ ጅማሬ ጥይት ቷ ብሎ ተተኮሰ። ሁሉም አንዴ ተስፈንጥረው ተፈተለኩ። ለመቅደምና ለመሸለም አቅማቸው የፈቀደውን ያህል ተምዘገዘጉ። በዚህ መሐከል ግን ድንገት አስደንጋጭ ነገር ተፈጠረ። ወጣቱ ጆርጅ እየሮጠ ያለ ተደናቅፎ መድረክ ላይ ተዘረረ። አወዳደቁም እጅግ ከባድ ነበር። ጆርጅም ኡታውን ለቀቀው። ሜዳው ላይ በቀኝና በግራ ሆኖ ትዕይንቱን ሲከታተል የነበረው ህዝብ በአንዴ ጸጥ ረጭ አለ። የተመልካች አይንና ትኩረት ሁሉ ወደ ወደቀው ወደ ጆርጅ ሆነ። ጆርጅ ጉልበቱ ላይ ክፉኛ ተጎድቷል። የስጋው ቆዳ ተልጧል። ደሙ ይፈሳል። የፈርስት ኤድ ሐኪሞችን በቅጽበት ደርሰው በአልኮልና አንቲሴፕቲክ ቁስሉን ከጠረጉለት በኋላ በፋሻ አሰሩለት። ጆርጅ ግን አሁንም እሪታውን አላቆመም። የሚያስለቅሰው የቁስሉ ህመም ሳይሆን ብዙ ወራት ሲለማመድ የቆየበትና የጓጓለትን እሽቅድድሙን ሳይጨርስ መደናቀፉ ነበር። ሜዳው ላይ ባለው የሯጮቹ መስመር ላይም ሌላ ክስተት ተፈጠረ። አንዱ ከአንዱ ለመቅደም ይሮጡ የነበሩ የቀሩት 7 ሯጮች የጆርጅን ጩኸት ሲሰሙ ፊታቸውን ወደ ኋላ ዞሩና ጆርጅን በማዶ አዩት። እንደወደቀ ተገነዘቡ። ሯጮቹም ሩጫቸውን አቁመው ጆርጅ ወዳለበት ወደ ወደቀበት ወደ ኋላ ተመለሱ። የኦሎምፒክ ውድድሩ በአጠቃላይ ሲታይ የተጨናገፈ መሰለ። ከዚያም ተፎካካሪ ሯጮቹ ወደ ጆርጅ ቀረቡና ከወደቀበት በእጃቸው ደግፈው በማንሳት መሐላቸው አደረጉትና እጅ ለእጅ ተያይዘው ፊታቸውን ወደ ሩጫው ፊኒሽ ላይን መስመር በማቅናት እንደ ተያያዙ በቀስታ እኩል እየሮጡ እዛ ላይ ደረሱ። ተመልካቹ ህዝብም በፊት ከነበረበት የጆርጅ መውደቅ ድንጋጤ ወጥቶ አሁን ሯጮቹ በሚሰሩት አዲስ ተአምር ላይ ቀልቡ ተሳበ። 8 ሯጮች እጅ ለእጅ እንደተያያዙ ጆርጅ መሐላቸው ሆኖ የሩጫው ፊኒሽ ላይን መስመር ደረሱና በአንድነት መስመሩን ጥሰው አለፉ። ሜዳው ላይ ያለ ተመልካች ህዝብ ቆሞ በጭብጨባ፣ በፉጨት፣ በፉሽካ ዋው እያለ በታላቅ ደስታ ለብዙ ደቂቃዎች ያላቆመ ጭብጨባውን አቀለጠው። ይህ ድርጊት በስፔሻል ኦሎምፒክስ አዘጋጅ ድርጅት ባለስልጣናት ዘንድ ድንጋጤ ፈጠረ። ሁኔታው ከተዘጋጁበት ውጪ ሆነባቸው። ሆኖም ፈጣን ውሳኔ በማድረግ 7 የወርቅ ሜዳሊያዎችንም ጨምረው 8ቱንም አትሌቶች የወርቅ ሜዳሊያ ሸለሟቸው። ሁሉም አትሌቶች አንደኛ ወጡ። ሁሉም አትሌቶች ተሸለሙ። የሚያስገርም ታሪክ ነበር። የጆርጅ ወላጆችም ከጓደኞቻቸው ጋር ተቃቅፈው ያለቅሱ ነበር። ከተመልካቾችም ወይ ጌታ አምላክ ምን እያስተማርከን ነው? በዚህ ሁኔታ ምን እየተናገርከን ነው? እያሉ አለቀሱ። የደስታ፣ የመገረም፣ የአድናቆት፣ የምስጋና ለቅሶ። በጆርጅ መውደቅ የነበረው ድንጋጤና ሐዘን ወደ ደስታ የቀየረው ምንድን ነው የሚል ጥያቄ አቀርባለሁ። መልሱ ከታሪኩ እንደሰማነው ተፎካካሪ ሯጮቹ የራሳቸውን ጥቅም ትተው እኔ ልቅደምና እኔ ልሸለም
የሚለውን የሰው ባህሪያዊ ምኞት አሸንፈው ከራሳቸው ይልቅ ለወደቀው ጓደኛቸው ቸርነት ማድረጋቸው ቸርነት ማሳየታቸው አንደኛ ወጥቶ ወርቅ ከመሸለም ይልቅ ተደናቅፎ የወደቀውን ጆርጅ ማንሳት እንደሚበልጥ ማሰባቸው ጤነኞች የሆኑት አትሌቶች ከሚያሳዩት ስግብግብ ባህሪ ይልቅ የነዚህ አካለ ጎደሎ የተባሉት ወጣቶች ቸርነትና ፍቅር በልጦ መገኘቱ ወገነች ወይ መጽሐፍ ቅዱስ እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 24 እያንዳንዱ ሰው የባለንጀራውን ጥቅም እንጂ አንድስ እንኳን የራሱን ጥቅም አይፈልግ ይላል ከጤነኞች ልቅ እነዚህ ፊዚካሊ ቻሌንጅድ ፒፕል አካለ ጎደሎ የተባሉት ሰዎች ይሄ ቃል ሲፈጽሙት ታየ በአለም ማለት ነው እግዚአብሔርም ከኔና ከናንተ የሚፈልገው ይህንን አይነት ድርጊት ይመስለኛል ሌላውን ማስቀደም ማይክል ኮረን የሚባል በዚህ በቶሮንቶ የታወቀ ጋዜጠኛ አለ ክርስቲያንም ነው እና እሱ ሜር ክርስቲያን የሚል አንድ መጽሐፍ ትንሽ መጣጥፍ ጽፏል በዛ መጽሐፉ እንግዲህ ስለዚህ ታሪክም ጠቅሶ የሰጠው ማሰሪያ በእንግሊዝኛ እንዳለ አቀርባለሁ This was community This was goodness This was the way it was supposed to be. Christ preached community. He spoke time and time again of the need to value the other person, even if that person had done you harm. Christ taught us that as children of God, created in his image, we are responsible for one another. If this was community, caring and Christian sacrifice, what is love and faith? እንግዲህ የሲያትል ስፔሻል ኦሎምፒክ ታሪክ እግዚአብሔር ለዓለም ታላቅ መልእክት ያስተላለፈበት ድምጽ ነበር ብዬ አምናለሁ። እግዚአብሔር በአንድ መንገድ በሌላ መንገድ ይናገራል። ሰው ግን አያስተውልም ብሎ ኢዮብ እንደተናገረን ሰው ባያስተውለውም እግዚአብሔር በተለያየ መንገድ ይናገራል ተብሎ በአዲሱ ትርጉም እንደተተረጎመ ለኛስ እግዚአብሔር በዙሪያችን ባሉት ሁኔታዎች እየተናገረን ይሆን? የወደቁት እንድናነሳ ያዘኑት እንድናጽናና ያሳዘኑንን ይቅር እንድንል የተቸገሩትን እንድንረዳ ወዘተ እየተናገረን ይሆን እንድናስተውል እግዚአብሔር ይርዳን እንጸልይ እግዚአብሔር አምላክ ሆይ እናመሰግናለን በዓለም ዙሪያ ሁሉ ምስክሮች ስላሉ ራስን ያለ ምስክር የማትተው አምላክ ስለሆንክ እግዚአብሔር አምላክ ሆይ ከጤነኞች ከሚባሉ ይልቅ አካለ ጎደሎ ናቸው በሚባሉት ደግሞ ለዓለም ትልቅ መልእክት ስላስተላለፍክ እኔነት ተው የኔነት ስግብግብነት ተው ሌላውን የማስቀደም በቃል የተጻፈው ሲፈጽሙ ስለታዩ በዚህ በኩል ደግሞ ለዓለም ሁሉ ስለተናገርክ አመሰግናለሁ ይህም ታሪክ በሰሙት ሁሉ ደግሞ እግዚአብሔር ሆይ ሁላችን ራሳችን እንድናይ እግዚአብሔር አምላክ ሆይ አንተን የሚያስከብር ታሪክ ደግሞ በህይወታችን እንዲፈጸም በኢየሱስም ጸልያለሁ ክብር ምስጋና ውዳሴ ለልና ለስም ይሁን በጌታ በኢየሱስም አሜን